ቬሪውን ዳነን እንግዲህ ብዙዎቻችን በሙዚቃ ስራ እናቀታለን በሙዚቃ ስራ እና በመድረክ ስራ ብዙ ተወዳጅነትን ያተረፈች አርቲስት ናት ታዲያች አርቲስት እንግዲህ ትላንትን ጨምሮ ዛሬ በሶሻል ሚዲያ ላይ መነጋገሪያ ሆናለች እሷም የአጋጠማት አደጋ እንደነበር እና ከዛም በታምር እንደተረፈች የአጋጠማትንም ነገር በዝርዝር አስረድታ ነበር ምንድነው ያጋጠማት እንግዲህ አይኗ ከመጥፋት እንደዳነም ገልጻለች ተወዳጇ ድምፃዊ ቬሮኒካ አዳነ ከአጋጠማት አደጋ በታምር መትረፏን ተናግራለች አሁን ላይ ዱባይ የምትገኘው ቬሮኒካ አዳነ አይኗ ሊጠፋ እንደነበር እና በዚህም ለጥቂት እንደተረፈች አስረድታለች ከታዋቂው ዩትበር ኢትዮብ ጋር በዱባይ ቀጠሮ ነበራቸው እና ሊገናኙ በነበረበት ሰዓት አጋጣሚ ነው ይሄ ነገር የተፈጠረው ዱባይ የምትገኘው ድምፃዊ ቬሮኒካ አዳነ እንዴት ቦርሳዋ ስር እንደተገኘ በማታስታውሰው የጥፍር ማጣበቂያ ግሉ የታዘዘላት የአይን ጠብታ መስሏት ሳታስተውለው አይኗ ላይ ሙሉ በሙሉ ጨምራ ወዲያው በፍጥነት ሆስፒታል በሜዷ አይኗ ከመጥፋት እንደዳንም ተናግራለች በምስሉ ላይ እንደምትመለከቱት እንግዲህ በጣም አይኖቿ ቀልተው ይታያሉእና ይህ የጥፍር ማጣበቂያ ግሉ እንዴት የእሷ ቦርሳ ስር ሊገኝ እንደቻለ እሷም ግልጽ እንዳልሆንላትም ተናግራለች በእሷ ይህን ግሉ በቦርሷ መያዟን አታውቅም ምናልባት ሌላ ሰው ጨምሮት ወይም ዘንግታው ሊሆን እንደሚችል የታወቀ ነገር የለም ግን እሷ እኔ አልከተትኩትም ብላለች ነገር ግን ይሄ እንዴት እንደገባ በማይታወቅ ግሉ የአይን ጠብት ጋር በመሳሰሉ ምክንያት አይኗ ላይ ጨምራ ለጥቂት ነው አይኗን ከማጣት እና ቬሮኒካ እኔን በዋዜማው አባቴን ከሞት አደጋ ያተረፈው ቅዱስ ገብርኤል ብራኔን ከማጣት አድኖኛል ስትልም ተናግራለች በዚሁ አጋጣሚ ታዲያ ባስተላለፈችው መልክት ሴቶች ጥንቃቄ አድርጉ የምትጠቀሙባቸውን ነገሮች በተረጋጋ ስሜትና በማስተዋል አድርጉ ስትልም መልክቷን አስተላልፋለች አርቲስቷን በሙዚቃ ስራዎቿ ጋር እንዲሁም ከአልበም ስራዎቿ ጋር በተገናኘ ዱባይ ነው የምትገኘውና በዚህ ሰሞን በጣም በስፋት ሲነገር የነበረ ይህን መጀመሪያ አሌኖ ይፋ ከዛ በኋላ ብዙዎች እየተነጋገሩበት ያለ ጉዳይ ነው።